አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ታዳሚያን በየዕለቱ ወደ እናንተ የሚደርሰው የቀትር መረጃ ሰዓታችን ተጀምሯል። በዛሬው የመረጃ ሰዓታችን የዕለቱን የኮሮና መረጃ፣ አዲሱ ገበያ አካባቢ በደረሰ በመንገድ ላይ ትራፊክ አደጋ የአንድ ሰው ሕይወት ስለማለፉ፣ የቡሩንዲው ፕሬዝዳንት ንኩሩንዚዛ በድንገት ስለማረፋቸው፣ የተባበሩት አረብ ኤሚሬትስ ከ97 ዓመት በኋላ ዜጎቿን በማርስ ለማስፈር ስለማቀዷ፣ ከጆርጅ ፍሎይድ ግድያ በላይ በተለያዩ የአውሮፓ ሀገራት ተቃውሞ ቀጥሏል። ሌላው ደግሞ የሂጅራ ባንክ አክሲዮን ማህበር ከኢትዮጲያ ብሔራዊ ባንክ ወደ ስራ መግባት የሚቻለውን ፈቃድ አግኝቷል። እነዚህንና ሌሎች መረጃዎች ወደ እናንተ የምናቀርብበት ሰዓት ላይ እንገኛለን ማለት ነው። ሀሰን አሰፋና እኔ ሙሐመድ ንጉስ አብረናችሁ በጋራ እንቆያለን። እሺ አድማጭ ተመልካቾቻችን፣ ወደ ዝርዝሮች ከማለፋችን በፊት በትላንትናው ዕለት የተሰጡን አስተያየቶች ወደ እናንተ እናደርሳለን። ሀሊማ ላቭ የተሰኘ የዩቲዩብ ቻናል ላይ ወአለይኩም ሰላም፣ ግን አንድ ጥያቄ ያለኝ፣ የሞጣው ብር ለምን አይሰጡም? እስካሁን ለምን ዝም ተባለ? የተዋጣው እኮ እሱን ለመርዳት ነውና ለምን ዝምታው በዛ የሚልም ነው። እሱም ተሰጥቷል። ፋጡማ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አለን ቢላሎች፣ ለትክክለኛ መረጃችሁ እናመሰግናለን። ሞጣን አላህ ይጠብቃት፣ ኮሮናም ያጥፋልን ብላናለች። እማ ኤም ቲዩብ ደግሞ ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ አለን ይድረስልን ያረቢ። ውድ የቢላል ሚዲያ ተከታታዮች፣ ስወዳችሁ ይህን ጽሁፍ ያየ ቻናሌ ሰብስክራይብ ሳታደርጉ እንዳታልፉም በቅንነትም ብላለች ማለት ነው። መልካም፣ እንግዲህ አድማጭ ተመልካቾቻችን ላደረሱን ኮሜንቶች እናመሰግናለን። የትናንቱን ጥያቄ አሸናፊ እናስተዋውቃቸው። የትናንቱ ጥያቄ መልስ ታላቁ አሊም ሀጂ ዘይኑ ይባላሉ። ሀጂ ዘይኑ እንግዲህ እንደምታውቁት አድማጭ ተመልካቾቻችን ታላቅ ኳስ ሜዳ አካባቢ በአዲስ አበባ የሚገኝ ታላቅ መርከዝ መድረሳምና የዳዕዋ ማዕከል አላቸው። በርካታ ደረሶች በአካባቢው ተሰባስበው የዲን ትምህርት ይከታተላሉ። አላህ ይርሃማቸው። ያው ከአንድ ዓመት በፊት ህይወታቸው ማለፋቸውም አይዘነጋም። ያው ግን ስራቸው ህያው ሆኖ ዘላለም ሲታወስ ይኖራል። ሌላው ይህን ጥያቄ በመመለስ አሸናፊ የሆነው መኮንን 2384 የተባለው ተከታያችን ነው። በምስሉ ላይ የምትመለከቱትን ሊንኩን ላይክና ሰብስክራይብ አድርጉለት። የቢላል ሚዲያ ዩቲዩብ ቻናልን ላይክና ሰብስክራይብ ማድረግ አትዘንጉ። ላይክ፣ ሰብስክራይብ እና ሼር በማድረግ ተከተሉን። እናመሰግናለን። የዕለቱን ጥያቄ ደግሞ የዕለቱን መረጃዎች ወደ እናንተ ካደረስን በኋላ በስተመጨረሻ የምናቀርብ ይሆናል። እሺ፣ እንግዲህ በዛሬውም ዕለት በኢትዮጵያ በኮሮና የሚያዙ ሰዎች ቁጥር ከዕለት ወደ ዕለት እየጨመረ ነው የመጣው። ዛሬም አዲስ የተመዘገቡ ኬዞች አሉ። በ24 ሰዓታት ውስጥ የተደረገው የምርመራ ውጤት ምን ይመስላል የሚለውን መሐመድ ንጉስ እስቲ ለአድማጮቻችን። መልካም። በኢትዮጵያ ተጨማሪ 170 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። የ3 ሰዎች ህይወት ደግሞ ማለፉም ተሰምቷል። እንግዲህ ባለፉት 24 ሰዓት ውስጥ በተደረገው የ6187 የላቦራቶሪ ምርመራ ነው ይህ ውጤት የተገኘው። አጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 2506 መድረሱን ነው የጤና ጥበቃ ሚኒስቴር ዕለታዊ መግለጫ ያመለከተው። መሐመድ፣ ቫይረሱ የተገኘባቸው 93 ወንድና 77 ሴት ሲሆኑ የእድሜ ክልላቸው ደግሞ ስንመለከት ከ2 እስከ 115 ዓመት ውስጥ ይገኛል ተብሏል። በዜግነት ደግሞ ሁሉም ኢትዮጵያውያን ናቸው ነው የተባለው። በክልል ደረጃ ስንመለከት ከፍተኛውን ቁጥር የያዘው አዲስ አበባ ነው። አዲስ አበባ 81 ሰዎች፣ 57 ሰዎች ከሶማሌ፣ 13 ሰዎች ከአማራ፣ 7 ከትግራይ፣ 7 ከኦሮሚያ፣ 3 ከሀረሪ ክልል እንዲሁም 2 ከደቡብ ክልል ናቸው። መሐመድ፣ ከኮሮና ቫይረስ ጋር በተገናኘም የ3 ኢትዮጵያውያን ህይወትም አልፏል። የመጀመሪያ የ115 ዓመት ወንድ አዲስ አበባ ነዋሪ፣ ሁለተኛ የ35 ዓመት ወንድ የኦሮሚያ ክልል ነዋሪና ሶስተኛ የ84 ዓመት ወንድ የአዲስ አበባ ነዋሪ መሆናቸውም ታውቋል። ሁሉም ሟቾች እንግዲህ ቫይረሱ እንዳለባቸው የተረጋገጠው ከሞቱና አስክሬን ምርመራ ወደ ሆስፒታል ከተወሰዱ በኋላ ነው ማለት ነው። መሐመድ፣ እንግዲህ አጠቃላይ በሀገራችን በኮሮና ቫይረስ ምክንያት ህይወታቸው ያለፈው ሰዎች ቁጥርም 35 ደርሷል። በትላንትናው ዕለትም 22 ሰዎች ከአዲስ አበባ ያገገሙ ሲሆንም በአጠቃላይም በሀገራችን ከበሽታው ያገገሙ ሰዎች ቁጥር ደግሞ 401 ደርሷል። ወደ ሌሎች መረጃዎች እንለፍ።
ወደ ሁለተኛው መረጃችን እናምራ። አዲሱ ገበያ አካባቢ በደረሰ የመንገድ ላይ የትራፊክ አደጋ የአንድ ሰው ሕይወት አልፏል። 2 ሰዎች ላይ ደግሞ ከባድ የአካል ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን ነው የገለጸው። እንግዲህ በአዲስ አበባ በየዕለቱ በርካታ የትራፊክ አደጋ ይከሰታል። ትላንትና የደረሰው አደጋም ከቀኑ 7 ሰዓት አካባቢ በግሎሌ ክፍለ ከተማ አዲስ ገበያ አደባባይ አካባቢ በሱሉልታ ከተማ የከብቶች መኖ ሳር ጭኖ ወደ አዲስ አበባ ሲጓዝ የነበረ ኮድ 319791 ኢት የሆነ ተሽከርካሪ ነው ከመንገድ ጠርዝ ግንብ ጋር የተጋጨውና አደጋው የደረሰው መሐመድ። ተገልባብጦ የአሽከርካሪው ሕይወትም ሲያልፍ 2 እግረኞች ላይ ከባድ የአካል ጉዳት ነው ያደረሰው። የአሽከርካሪው ረዳት ከመኪናው ዘሎ በመውረድ ነው ሕይወቱን ከአደጋው ማትረፉን በአዲስ አበባ ፖሊስ ኮሚሽን የጉሌሌ የካና የአራዳ ክፍለ ከተሞች የቀጠና 2 የትራፊክ ቁጥጥር ምክትል ዳይሬክተር ኮማንደር ሙሉጌታ ቢተው የገለጹት። እንግዲህ የአደጋው መንስኤም እየተጣራ መሆኑን ነው የገለጹት። እንግዲህ ወደ ሌላው መረጃ ስናልፍ የቡሩንዲው ፕሬዝዳንት ንኩሩንዚዛ በድንገት ስለማረፋቸው ተነግሯል። ከሳምንት በፊት በተደረገው ምርጫ ፓርቲያቸው ማሸነፉ የተነገረላቸው የቡሩንዲው ፕሬዝዳንት ንኩሩንዚዛ በድንገት ነው ሕይወታቸው ያለፈው። የቡሩንዲ መንግስት እንዳስታወቀው የፕሬዝዳንቱ ሕይወት ያለፈው በልብ ድካም ነው ብለዋል። የ55 ዓመቱ ፕሬዝዳንቱ ባሳለፍነው ቅዳሜ ለሕክምና ወደ ሆስፒታል እንዲገቡ ተደርገው ነበር ሲል ቢቢሲም ዘግቧል። ወደሚቀጥለው መረጃ ስናልፍ ወደ ተባበሩት አረብ ኤሚሬትስ ይወስደናል። ምንድን ነው መረጃው መሐመድ? የተባበሩት አረብ ኤሚሬትስ ከ97 ዓመት በኋላ ዜጎቿን በማርስ ለማስፈር አቅዳለች የሚል መረጃ ነው የወጣው። ይህ ጉዞ የተባበሩት አረብ ኤሚሬትስ በዘርፍ በአረቡ ዓለም ቀዳሚ ያደርጋታል። የተባበሩት አረብ ኤሚሬትስ መንኮራኩር ወደ ማርስ ለመላክ ጫፍ የደረሰች ሲሆን በዚሁ ወደ ማርስ የምታመጥቀውን የጠፈር መርከብ ከአረቡ ዓለም ቀዳሚ ያደርጋታልም ተብሏል። እንግዲህ የጠፈር ጉዞው ከ7 ወራት እንደሚወስድም ነው የተነገረው። በጠፈር መርከብ ከመሬት ወደ ማርስ ምህዋር ጉዞ 500 ሚሊዮን ኪሎ ሜትር እንደሚጠጋም ይገመታል። ሰው አልባ መንኮራኩሯ ተልኮ የማርስ ምህዋር በመሾር የአየር ንብረትና ሌሎች ተያያዥ መረጃዎችን መለቃቀም እንደሆነ እና ወደ ምድር ማቀበል እንደሆነ ነው የተነገረው መሐመድ። እነዚህን እጅግ አስፈላጊ የተባሉት ከአረብ ንብረት ጋር በተያያዙ መረጃዎች ለመሰብሰብ 687 ቀናት በዚያው ትቆያለች ነው የተባለው። አንድ ጊዜ ወደ 2 ዓመት እኮ ሊጠጋ ምንም ያህል አልቀረው። አንድ ጊዜ የማርስም ምህዋር ለመዞር በአማካይ 55 ሰዓት ይወስድባታል ነው የተባለው። ሌላው ደግሞ የምናገኘው ከጆርጅ ፍሎይድ ግድያ በኋላ በተለያዩ የአውሮፓ ሀገራት ተቃውሞ ቀጥሏል። በተለይም በአፍሪካ ሀገራት ላይ ስሙ የሚነሳው ንጉስ ሊዮፓልድ ሁለተኛ የቤልጂየም በቀኝ ግዛት ዘመን ንጉስ የነበረው ሐውልት በቤልጂየም ይገኝ ነበር። ሰልፈኞች እንዲነሳ ሲጠይቁም ከርመዋል። በባሪያ ንግድ ላይ የሚታወቁት ሐውልቶች በእንግሊዝና በአሜሪካ ከአደባባይ ላይ እየተነሱ ወደ ሙዚየም እየገቡ እንዳለ ለማወቅም ተችሏል። እውነት ነው። የማይነሱ ከሆነ ግን ሰልፈኞቹ ራሳቸው ሄደውም እያፈረሱ እንዳለ በእንግሊዝ ከተማ ታይቷል። የንጉስ ሊዮፖልድ ሁለተኛ ሐውልትም መነሳቱን ነው ፍራንስ 24 ኒውስ ቻናል ዘገበው። ሌላው መረጃ እንግዲህ ወደ አገር ውስጥ ባንኮች እንመለስና የቢዝነስ ነክ መረጃ ነው። ሂጅራ ባንክ አክሲዮን ማህበር ከኢትዮጵያ ብሔራዊ ባንክ ወደ ስራ ለመግባት የሚያስችለውን ፍቃድ አገኝ የሚለው መረጃ ነው። እንግዲህ የብሔራዊ ባንክ ፕሬዝዳንት በቅርቡ የተለያዩ የገንዘብ ዝውውሩን በሚመለከት እገዳ ወይም ገደብ የሚያስቀምጠውን ሕግ ባወጁበት ሰሞነኛ መግለጫቸው በቅርቡ አንድ ጫፍ ላይ የደረሰ እስላማዊ ባንክ ስራ እንደሚጀምር ገልጸው ነበር። ነገሮቹን ፕሮሰሶቹን ሁሉ ጨርሶ ስራ ለመጀመር የሚያስችለው ጫፍ ላይ ደርሷል ብለው ነበረ። እንግዲህ አሁን ደግሞ ይኸው ሂጅራ ባንክ ፍቃድ ማግኘቱን ነው የተሰማው። ሂጅራ ባንክ በቅርቡም ከነጃሲ ባንክ መስራቾች ጋር በመወያየትም የነጃሲ ባንክ በሂጅራ ባንክ ውስጥ ተጠቃሎ በአንድነት ለመስራት መስማማታቸውም ይታወሳል። የሂጅራ ባንክ ከዚህ ቀደምም ሌሎች ምስረታ ላይ ከነበሩ ባንኮች ጋርም ከስምምነት በመድረስ በሂጅራ ባንክ ስር ተጠቃለው ጠንካራ የሆነ ከወለድ ነጻ ባንክ ለመመስረትም ተንቀሳቅሰዋል። እኛም እንግዲህ በተለይም የሂጅራ ባንክ ቦርድ አደራጅ ቦርድ ሰብሳቢ የሆኑትን
ጋብዘን ቀደም ሲል ትንታኔ ዜና ከሰሞኑ ሰርተንበት ነበር። በርካታ ሙስሊም ማህበረሰብ እስላማዊ ባንኮች ከጅምሩ በስተው አቅማቸውን በገበያ ፉክክር ከሚያደክሙ ወደ አንድነት መጥተው በገበያ ላይ ጠንካራ አቅምና ተወዳዳሪ ሊሆን የሚችል ባንክ ቢመሰረቱ የሚል ሀሳብ ሲያቀርብ ቆይቷል። በዚህም መሰረት ወደ አንድነት ከመጡት እንዳልከው መሐመድ አል ነጃሺና ሂጅራ ይጠቀሳሉ ማለት ነው። የባንኩ መስራቾችም ይህን ታሳቢ በማድረግ ወደ ሂጅራ ባንክ በመጠቃለል በገንዘብም በሰው ኃይልም ጠንካራ የሆነ ባንክ ለመመስረትና ወደ ስራ ለመግባት የሚያስችላቸውን ይሁንታ አግኝተዋል ማለት ነው። ይህ ለሙስሊሙ ማህበረሰብም ሆነ ከወለድ ነጻ የባንክ አገልግሎት ለማግኘት እንደሚፈልገው ማህበረሰብ መልካም ዜና ነው። ነገር ግን እዚህ ላይ የሚነገረው አንድ ነገር ምንድን መሰለ መሐመድ፣ በተለያየ መስኮቶች ይሰጥ የነበረው የወለድ አልባ ባንክ በሌሎች ባንኮች ማለት ነው ቀደም ሲል አሁን ሙሉ በሙሉ ራሱን ችሎ ብራንች እየከፈቱ ነው ያሉት አቢሲኒያ፣ ንግድ ባንክ የመሳሰሉትና አሁንም የሚቋቋሙትና ወደ ስራ የሚገቡት እስላማዊ ባንኮች በፋይናንስ በባንክ ፋይናንስ እንቅስቃሴው በባንክ ኢንዱስትሪው ዘርፍ ብቁና ተወዳዳሪ ለመሆን ጠንክረው መስራት እንደሚጠበቅባቸውና ብዙ ፈተናዎች ሊገጥሟቸው እንደሚችሉ የሚገምቱ የኢኮኖሚ ባለሙያዎች አሉ። ወደሚቀጥለው መረጃ ነው። እሺ፣ ኢራን በዩናይትድ ስቴትስ ጥቃት ከተገደሉባት አንጋፋ የጦር ጀነራሏ ጋር በተያያዘ መረጃ አሳልፎ በመስጠት የተጠረጠረ እስረኛን በሞት ልትቀጣ ነው ተብሏል። ይህም የሀገሪቱ የፍትህ አካል ቃል አቀባይ የሆኑት ናቸው ዛሬ እንደተናገሩት። ሰይድ መሐመድ ሙሳቢ መስጅድ ከአሜሪካን እና ከእስራኤል የስለላ ድርጅቶች ጋር ግንኙነት ያለው እንደሆነ በገንዘብ የሀገሪቱን የጸጥታ ኃይላት መረጃዎችን ሲያቀብል እንደነበረ ተናግረዋል። ተከሳሹም በተለይ በጦር ኃይሉ ውስጥ ያሉ ኃላፊዎችንና እንቅስቃሴዎችን የሚመለከቱ መረጃዎች በማሰባሰብ ጄኔራል ቃሲም ሱሌማንን እንዲገደል ምክንያት በመሆኑም የኢራን ከፍተኛ ፍርድ ቤትም በሞት እንዲቀጣ እንደወሰነም አመልክተዋል። እንዲያም ነው እንግዲህ የሞት ፍርዱ መቼ እንደሚፈጸም የሰጡት ፍንጭ የለም። ባለፈው ታህሳስ 24 2012 በኢትዮጵያ አቆጣጠር ማለት ነው ባግዳድ ላይ በደረሰው ጥቃት ኢራን ወደ ጄኔራሏ ብቻ ሳይሆን ኢራቅ ውስጥ የሚገኘው የኢራን ማሊሺያ ጦር ምክትል አዛዥ አቡ ማህዲ አልሙሐንዲስንም አሳጥቷታል። ኢራን ኢራቅ ውስጥ በሚገኘው የዩናይትድ ስቴትስ ጦር ላይ በወሰደችው የአጸፋ ጥቃት ጉዳት ከማድረሷ በተጨማሪ በዩክሬን የመንገደኞች አውሮፕላን ላይ በደረሰው ጥቃት 176 ተሳፋሪዎች መሞታቸውም አይዘነጋም። እንግዲህ የዕለቱን የመረጃ ሰዓታችንን ከማጠናቀቃችን በፊት የዕለቱን ጥያቄዎች እናስታውሳቸው። በምስሉ ላይ የምትመለከቱት መስጂድ ስያሜ ማን ይባላል? የትስ ይገኛል ነው መሐመድ የሚለው ጥያቄ። በምስሉ ላይ የምትመለከቱት መስጂድ ስያሜ ምን ይባላል? የትስ ይገኛል? ይህንን የመለሰ ያው ዩቲዩባችሁን እያስተዋወቀን እኛም ላይክ ሰብስክራይብ እናደርጋለን። እናንተም ደግሞ መልሱን ባንዴ ቁጭ አድርጉልን። መልካም እንግዲህ እናንተም የቢላል ሚዲያ ዩቲዩብ ቻናልን ሰብስክራይብ፣ ላይክ እና ሼር በማድረግ ተከተሉን። ስለተከታተላችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።